ባገር የሳለው የሰማሁት ጥቂቱን ነው ማለት ቤተክርስቲያኒቱን ዝቅ የማድረግና የመደብደብ አይነት እንደ ኦርቶዶክስነቴ የሚከፈለው መስዋዕትነት ሁሉ ለመፈረስ ግጁ ለቤተክርስቲያኒቱ ክብር ይሰጥበት የሚገባ ድንቅ አብዮት አደባባይ ብሎ ቀምቷት ነበር። ቤተክርስቲያኒቱን በማፍረስና ህዝብ በማፍረስ ኦርቶዶክሳውያንም ቢሆኑ በተሳሳተ መንገድ ይሄን ሐሳብ እንዳይረዱ ይሄንን የሰራች ቤተክርስቲያን እውነት እንደው ምንም ወንጀል አታውቅም አይዛ ብረት ማለት እንዴት ይቻላል? ወደድንም ጠላንም ኢትዮጵያ ቤተክርስቲያን አገር ናት ብለን እንቀበል። ስለዚህ ይሄን እውነት ወንጀላውያን ሊረዱ ይችላል። ይህንን ተረድተው እናት ነሽ ሊሏት ይችላል። ይቺ ቤተክርስቲያን ቢያስባት ኑሮ ይችን ሀገር ያቆየት መንግስት አለ። መንግስት ራሱ አዋጅ የሚያውጀው ቤተክርስቲያን በር መጥቷል። ጠላት ሲመጣ የማዝመት አቅም የነበራት ቤተክርስቲያን። በመጽሐፍ ቅዱስ ሲመዘን ታቦቱ ምንም ይሁን ምን ነገር ግን ባመነችውና በተቀበለችው ባየችው እይታ መንግስት አገር የሚቆርስ ሃይማኖት የሚያፈርስ ጠላት መጥቷል ብሎ ቤተክርስቲያን መድረክ ላይ መጥቶ የራሱ መድረክ ያለውን በጊዜው የተደራጀ ቤተክርስቲያን ሁሉ ተስፋ የሚያደርጋት እንደ ቤተክርስቲያንም እንደ ሀገርም መሆን የሚገባውን ነገር ሁሉ ዋጋ ከፍላለች። ግማሽ ሊቃውንቷን ቤተ መንግስት ውስጥ እንዲቀመጡ የመንግስት አማካሪ እንዲሆኑ፣ ግማሽ ሊቃውንቷ በቤተ ክርስቲያኒቱ ውስጥ ሆነው ደግሞ መያዝ የሚገባው አቅጣጫ እንዲያዝ አድርገው የሚጻፍ የሚገባው እንዲጻፍ ባላቸው እውቀት ለእግዚአብሔር የሆነ ነገር በማድረግ ብዙ ስራ ሰርተዋል። ይህንን በማድረግ ቤተ ክርስቲያኒቱ ውለታ ውላለች። ይሄ አይካድም። ይህንን ያደረገች ቤተ ክርስቲያን እንደ እናት ቤተ ክርስቲያን ልትባል ይገባታል። አሁን ካቶሊክ ራሷ ባለችበት ሀገር እውነት ለመናገር የከፈለችው ዋጋ አለ። ማህበረ ቅዱሳን ራሱ ፕሮቴስታንቶች ለሚያነሷቸው ጥያቄዎች የተሰጠ መልስ ብሎ ባዘጋጀው የሲዲ ፕሮግራም የተናገረው የማይካድ እውነት አለ። የካቶሊክ ቤተክርስቲያን እንዴት አይነት አካሄድ ስትሄድ እንደነበረ፣ በኋላ ሉተር ያንን የተሳሳተ አካሄዷን በመቃወም እንዴት እንደወጣ ማህበረ ቅዱሳን ሀቁን አልካደም። እኔ ቃና ተዋሕዶ በሚለው ፕሮግራሜ ያንን አስተላልፌያለሁ። እውነትን መደበቅ አይገባም። ቤተክርስቲያኒቱ ያደረገችውን ነገር ለቤተክርስቲያኒቱ እውቅና መስጠት፣ ሙስሊም ያደረገው ጥሩ ነገር ካለ እንደ ዜጋ፣ ሙስሊም የከፈለው መስዋዕትነት ካለ እንደ ዜጋ ያንን መካድ አይገባም፣ መደበቅ አይገባም። እምነቱ ሌላ ሊሆን ይችላል፣ የምቀበለው ላይሆን ይችላል። ግን ለዚች አገር የከፈለው መስዋዕትነት ካለ መካድ አይገባም። አጉልቶ አጩሆ መጻፍ ግዴታ ነው። ለሱ የሚገባውን ክብር መስጠት ግዴታ ነው። ኢየሱስ መጥቶ ፈሪሳውያንና ሰዱቃውያን ያሉበትን ሁኔታ ያውቃል። በጣም የወረደ ህይወት ውስጥ እንዳሉ ያውቃቸዋል። ጥቅም ላይ፣ ገንዘብ ላይ፣ ጉቦ ላይ የወደቁ ሰዎች መሆናቸውን ያውቃል። ከነሱ ጋር አይደለም ግብ ግብ የገጠመው፣ ለነሱ እንደሚገባ ክብር እየሰጠ ነገር ግን የራሱን አገልግሎት ግን አክብሮ ያገለግል ነበር። ፈሪሳውያንና ሰዱቃውያን በትንሳኤ ሙታን መላክ የለም አለ ምናምን በሚል ልዩነት እንኳን በነበሩበት ጊዜ የእናንተን ችግር ልፍታ ብሎ ኢየሱስ እነሱ ድብድብ ውስጥ አልገባም። ለራሱ አገልግሎት ትኩረት ስፍራ በመስጠት ነው የሄደው። ስለዚህ እኛም ዛሬ ወንጌላውያን ብንሆን፣ የተሐድሶ ሰዎች ብንሆን፣ ጥያቄ ካላት ጥያቄያችንን በአግባብ ይዘን መቅረብ ቤተክርስቲያኒቱን እንደ ቤተክርስቲያንነቷ ክብር በመስጠት ነው ማየት ያለብን። ቤተክርስቲያኒቱን እንዳልነበረች አድርጎ ሌላ ቤተክርስቲያን በላይዋ ላይ ለመመስረት ከሆነ ድብድቡ እውነት የልንገር ምንም የምንሻገረው ወንዝ የለም። ሁሉ ነገር እንደተበላሸ ይቀራል። ተጠቃሚው ይልቅ ሌላ አካል ነው የሚሆነው። በዚህ አጋጣሚ ተጠቃሚው ሌላ ነው የሚሆነው። መንግስትም ቢሆን እኔ ጥሩ የተረጋጋ አሁን በፖለቲካ ማንም ሰው እንደፈለገ የሚናገርበት እንደፈለገ የሚጽፍበት እንደፈለገ ሚዲያ ክፍቶ የሚናገርበት ሁኔታ ላይ ነው እያየን ያለ ነው። አድኖ አሳዶ የሚያስር የሚገድል መንግስት አሁን እየታየ አይደለም ያለው። ነገሮቹን ሁሉ ወደ ጤናማ ለማምጣት ትግል ሲያደርግ ይታያል። ይህንን እድል በመጠቀም አብያተ ክርስቲያናትም ነገሮቹን ሰከን ብለው በማሰብ ከቤተ ክርስቲያኒቱ ጋር እጅ ለእጅ በመያያዝ ለአንድ ጉዳይ የቤተ ክርስቲያኒቱ ጉዳይ ቦታ ከሆነ ከቤተ ክርስቲያኒቱ ጋር ተነጋግሮ ይፈቀድልን ማለት ነው እንጂ ያለበት በጎን ሂዶ ከመንግስት ጋር ተነጋግሮ ጨርሶ እንደዚህ ላያደርግ ማለት ግን ቤተ ክርስቲያኒቱ ጋር ድብድብ ይፈጥራል። አሁን ቤተ ክርስቲያኒቱ የኔ ነው ካለች ከድሮ ጀምሮ ስትጠቀምበት የነበረ እና በእውነትም የምንመሰክረው ከሆነ ያ ነገር የቤተክርስቲያኒቱ ሀብት ነው። መንግስት ልስረውና ላድሰው ካለ ከቤተክርስቲያኒቱ ጋር ተነጋግሯል፣ እናውቃለን። እንደተነጋገረ ቤተክርስቲያኒቱ ኮሚቴ ላዋቅር አብሬ ብላ በሀሳቡ እንደነበረችበት እናውቃለን።
ይሄ ከሆነ በኋላ ቤተክርስቲያኒቱ ያላት ድርሻስ ከምን ድረስ እንደሆነ ቤተክርስቲያኒቱ መጠየቅና ማወቅ ማመን አለባት። ቤተክርስቲያኒቱ ባላመነችው ባላወቀችው ነገር ላይ መንግስት ላዝ ሲል ቤተክርስቲያኒቱ አኩራፊ ትሆናለች። እና ያ ነገር ጥንቃቄ በተሞላበት ለቤተክርስቲያኒቱ ክብር በመስጠት ክብር ጠቅላይ ሚኒስትሩ ኢትዮጵያ ኦርቶዶክስ ቤተክርስቲያን አገርናት ነው ያለው። በቃ አገርናት ብሏል። ይሄ በዚህ ንግግሩ ልቤን አክቶታል። አገርናት እኛ ምንስማማና ወደድንም ጠላንም ኢትዮጵያ ቤተክርስቲያን አገርናት ብለን እንቀበል። ሌላ መድረክ ላይም ክብር ጠቅላይ ሚኒስትሩ የተናገረው ነገር አለ። ወደዳችሁም ጠላችሁም አንገታችሁን ቀና አድርጋችሁ የትም አገር ሄዳችሁ እምትናገሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በከፈለችው ዋጋ እንደሆነ ነው ብሎ የተናገረ። ይሄን መረሳት የሌለበት ሊሰመርበት የሚገባው ነገር ነው። የኔ ተቋም ብቻ ትክክለኛ የዳነች ቤተክርስቲያን በኔ ቸርች ያላለፈው ሁሉ ያልዳነ አይዛብ እንደሆነ አድርጌም ቆጥረ ከሆነ እውነት የልንገርህ እኔ ገና ወደ ወንጌል መምጣት የሚገባኝ ክርስቶስን ማወቅ የሚገባኝ አገልጋይ ነኝ ብዬ ነው ማመን ያለብኝ። መነጋገር በሚገባልኝ ጤናማ በሆነ እንደዚህ አይነት መድረክ ላይ መወያየት ያስፈልጋል። ስንጋበጥ እስቲ እኔ አሁን ብዙ ጊዜ ግብዣ እፈልጋለሁ፣ ውይይት እፈልጋለሁ። የኔ ተቃዋሚ በሀሳብ ማንግባባ ከኦርቶዶክስ ሲሆኑ ለምሳሌ ዘበነን ባገኘው ብያለሁ፣ ምህረተ አብን ባገኘው ብያለሁ። አሁን እኔና ምህረተ አብ በነገረ ክርስቶስ ላይ ላንጨቃጨቅ እንችላለን፣ ጤናማ የሆነ አመለካከት ይኖረናል። ነገር ግን ከዚያ ወጣ ባለ ሁኔታ ብዙ ማልቀበላቸው እሱ ግን የሚቀበላቸው ስርዓቶች ሊኖሩ ይችላሉ። በዚያ ነገር ላይ በጤናማ መንፈስ መወያየት ነው ማምነው እንጂ ቤተክርስቲያኒቱን በማፍረስና ህዝብ በማፍረስ አላምንም። ምን ያደርግልኛል? ቤተክርስቲያኒቱ የኔ ነው ካለች የቤተክርስቲያኒቱ መሆኑ መንግስት ሊያምን ይገባል። እኔ ቤተክርስቲያኒቱ ላይ ትንሽ ቅር የሚለኝ ነገር ልንገርህ፣ እውነት ለመናገር እኔም አንዳንድ የምናገራቸው ነገሮች አሉ። ቤተክርስቲያኒቱ ራሷን በሰፊው ስለምታየው ራሷን በትልቁ ስለምታየው ከዚህ በፊት በለመደችው አመጣጥ በትልቁ ስለምታየው ጊዜውን የዋጃ አካሄድ የላትም። አሁን ቤተክርስቲያኒቱ ያን ማድረግ መቻል አለባት። ለምን መሰለህ? የእሷ የሆነን ሀብት የእሷን የሆነን ንብረት መንግስት እንዲያውቅላት ህጋዊ ፈቃድ እንዲሰጣት አመቻችታ መጠየቅ፣ መከላከል፣ መሟገት ይጠበቅባታል። ደርግ አብዮት አደባባይ ብሎ ቀምቷት ነበረ። ሌላ ጃ ጊዮርጊስ አሁን ሼክ መሐመድ አላሙዲ ከሚሰሩበት ቦታ ላይ ነው መስቀል አደባባይ ሲከበር የነበረው። እኔ ማውቃለሁ፣ እዚያ ስናከብር ነበር። የብስክሌት መለማመጃ ቦታ ነው የነበረው ያ ቦታ። አብዮት አደባባይ ብሎ ይህን ቦታ ወሰደባት። እሺ፣ ጊዜው እጅግ በጣም ጤናማ ስላልሆነ ቤተክርስቲያኒቱ ህዝብ ከማስጨርስ እግዚአብሔር የለም ካለ መንግስት ጋር ድብድብ ከመገጥም ነገሮች በሙሉ ከሚበላሹ እስቲ ይህን ጊዜ ልለፈው ብላ ይሆናል በጥበብ ያሳለፈችው። ያ ጊዜ ካለፈ በኋላ ኢህአደግ ሲመጣ መንግስት የተቀሙ በመንግስት የተቀሙ ቦታዎች በሙሉ ይመለሱ አለና ሲመልስ ያን ቤተ ክርስቲያኒቱ ይዞታዋን ማስከበር ነበረባት። ያኔ ዝም አለች። በቃ መስቀል አደባባይን ሁልጊዜ የራሷ እንደሆነ አድርጋ ዝም ብላ በራሷ አስተሳሰብ አመነችና ቁጭ አለች። አሁንም ጃን ሜዳ ሊነሳ ይችላል። ያ ነገር ሁሉ ቤተ ክርስቲያኒቱ ይህን ያህል ዓመት በይዞታ ስትጠቀምበት ከቆየች ምናልባት አልፎ አልፎ መንግስት ለሆነ ጉዳይ ሲፈልገው ሊጠቀምበት የሚችል ከሆነ ያንን በውስጥ ስምምነት መሰረት የሚደረግ ነው እንጂ መሆን ያለበት ቤተ ክርስቲያኒቱ ጋር መናጠቅና መደባደብ፣ ይህንን ወቅት በመጠቀም ደግሞ ሌሎች ወንጀላውያን ቤተ ክርስቲያኒቱን ለማዳከምና እኩል ለመፎካከርና ለመገዳደር የሚደረገው ግብግብ ይህኛውንም ያኛውንም ሁለቱንም ይመታል እንጂ የትም አያደርስም። ከተኮራረፍን ወንጌልን ማሳደግ አንችልም። ቦታውን ያስፈቀደው ቸርች መሪው በኋላ በሬዲዮ በቴሌቪዥን ሲጠየቅ ድምፅ እየሰማሁ ነበረ፣ እየተከታተልኩ ነበረ። እንዴት ነበረ ፈቃዱን የጠየቀው እየተባለ ሲጠየቅ ነበረ። እና አሁን ምን ትላለህ ሲባል ይቅርታ እየጠየቀ ነበረ። ይቅርታ እኔ እንደዚህ በማድረጌ ይቅርታ፣ እንደዚህ በማድረጌ ይቅርታ ሲል ታየዋለህ። እንደገና ደግሞ እንዳልተሳሳተና ጤናማ አካሄድ እንደሄደ ደግሞ የሚሞግትበት ደግሞ ጽርፍ ደግሞ ታያለህ። ያ ራስን እንደው አላደለ በእውነት ላይ ያለማቆም ችግርም የሚታይበት ጽንፍ አለ። እንደገና ደግሞ ጥፋትን የማመን ነገርም የምታይበት መንገድ አለ።
በቃ ያ ነገር አንዴ አለፈ አለፈ ስህተት ሆኖ ከታየ ይቅርታ በቃ አለቀ ነው መሆን ያለበት ወደ ይቅርታ ነው መምጣት ያለበት ቤተክርስቲያኒቱ ወደፊት የመጽሐፍ ቅዱስ ማይበር አለ አይደል ባንደለስ ምን ይገናኝበት መድረክ ሁለተኛ ደግሞ ያለማ ቤተክርስቲያናስ ስብሰባ አለ አይደል አገር አቀፍ ስብሰባ ላይ እየተገናኘ አብረን እየተወያየን ያለን በዚያ በእንደዚያ መድረኮች ላይ አንድ ከሆነ ችግሮችን በጋራ የመወያየትና የመቀረጽ አንድነት ካለን እነዚያ ስብሰባዎች በሃይማኖት ተቋማትን ቢሮ በኩል በመጽሐፍ ቅዱስ ማህበርም በኩል ሌላም የሃይማኖት ተቋማት መሪዎች ስብሰባ በሚደረግበት ጊዜ አንድነትን በማጠናከር ልዩነቶች እንዲወገዱ አሁን የኦርቶዶክስና የካቶሊክ ውግዘት እንዲነሳ ከሰባት ጊዜ በላይ ስብሰባ ተደርጓል። ውግዘቱ አግባብ አይደለም አንድነሁን ብለው እንግዲህ ተመልከቱ ከዚህ መግባባት ላይ ደረጃ ከተደረሰ ቀጣዮቹ ችግሮች የማይፈቱበት ምክንያት የለም። ክርስቶስ ላይ ያለ ልዩነት ውግዘት ከተነሳ ስርዓት ላይ ስዕል ላይ መልአክ ላይ ህንፃ ላይ ቦታ ላይ የማይፈታ ችግር የለም። ይህንን አምናለሁ። ነገረ ክርስቶስ ላይ ችግሩ ከተፈታ አይ ትልቁ ላይ የክርስቶስ ጉዳይ በመጽሐፍ ቅዱስ ይፈታል። ውግዘቱን እናንሳ። ያ ማለት ምን ማለት ነው? ካቶሊክ በእኛ መቅደስ መታለት ተቀደስ እኛ በካቶሊክ መቅደስ ደልን ቀድስ ማለት እኮ ነው። ስለዚህ የነገሌና የነገሌ ቤተክርስቲያን የሚባባል ቀርቶ አንድ የክርስቶስ ቤተክርስቲያን ለማምጣት በእውነት እንግዲህ ተመልከት እንግዲህ ከአንድ ሺህ ዓመት በላይ የቆየ ልዩነት ለማንሳት ከሰባት ጊዜ በላይ ስብሰባ ከተካሄደ እነዚህ ነገሮች መለያያ መሆን የለባቸው። ስለዚህ እኔ እንግዲህ የአዲስ አበባ ከተማ አስተዳደርም እርግጥ ነው ከዚህ በተሰበሰበ ገንዘብ እድሳት አድርጎ ያን መስቀል አደባባይን ሰርቶት ሊሆን ይችላል የራሱን አስተዋጽኦ አድርጎ ሊሆን ይችላል። ነገር ግን እንደዛ አድርጎ ገብቶ ቤተክርስቲያኒቱን የመንጠቅ አይነት ነገር ከሆነ ለሁላችንም ጥያቄ ነው። የታድሶ ሰው ነኝ፣ የታድሶ አገልጋይ ነኝ፣ ግን ኦርቶዶክስ ነኝ። እንደ ኦርቶዶክስነቴ የሚከፈለው መስዋዕትነት ሁሉ ለመክፈል ዝግጁ ነኝ። መንግስትን እንደ መንግስት ደግሞ ለማክበር ዝግጁ ነኝ። ነገር ግን ሁለቱ መሪዎቻችን ናቸውና ይሄም የሃይማኖት መሪያችን ነው ኦርቶዶክሱ፣ ይሄኛውም ፖለቲካው በአስተዳደር መሪያችን ነውና ሁለቱ እንዲጣሉ አንፈልግም። መንግስት ተፋጠኛ ከሆነ መንግስት ይቅርታ ጠይቆ ቤተክርስቲያኒቱ ኃላፊነት መስጠት ግዴታ ይሆንበታል ማለት ነው። ቤተክርስቲያኒቱ እንዲሁ ያልነበራትን ቦታ እንዲሁ በየአመቱ ስላከበረችበት መስቀል አደባባይ የኔ ነው እያልሽ ከሆነ ቤተክርስቲያኒቱ ቆም ብላ ልታስብበት ይገባል ማለት ነው። እኔ አንተን ማደንቅህ መረጃዎችን ይዘሃል። ከዚያም መረጃዎችን ይዘህ አውጥተህ አንደኛ ፕሮግራም እንዲደረግ የተፈቀደበትን የወረቀት የመስቀል አደባባይን ይዞታና ማንነት ይዘህ ወደ ሚዲያ ስትወጣ ያኛውም ወገን ይሄኛውም ወገን ቆም ብሎ ቆይ እስቲ ከዚህም የተሻለ መረጃ ሊገኝ ይችላልና እስቲ ወደ ውስጥ እንግባ ከማለት ይልቅ አንድ ጽንፍ ይዞ አንድን አካል መደብደብ ነው የተያዘው ሳይው የነበረው። ያ ትክክል አይደለም። እኔ እንዲያውም አንድ መድረክ ላይ አይ ይሄ ነገር አምልጦናል፣ ቀደም ብለን ነበር ይሄን ማስተካከል የነበረብን፣ አሁን ያመለጠን ይመስላል ብዬ የሆነ ነገር ጽፌ ነበር። ማለት ምንድነው መንግስት ገንዘብ አውጥቶ የራሱ አድርጎ እስኪሰራ ድረስ መታገስ አልነበረብንም ባይነኝ እኔ። መጀመሪያውኑ ዲዛይኑ ይሰጠን፣ መንግስት የሚፈልገው ዲዛይን ካለ ዲዛይኑ ይሰጠን እኛ እንሰራለን። አይ የኛ ራሳችን ዲዛይን አለ እኛ እንሰራዋለን። ያኔ ቤተክርስቲያኒቱ ጎበዝ ሆና ቀድሚያ ብትደራደርበት ያኔ መፍትሄ ይገኝለት ነበር። ስለዚህ አሁን ሙስሊሙን ስትመለከተው ኦርቶዶክስን የማሸነፍ አይነት ሩጫ ነው የሚመስለው። መስቀል አደባባይን እዚያ መያዝ ማለት ኦርቶዶክስን የማሸነፍና ምን አባሽ ታመጪ አይነት ነገር፣ ሂዶ ደግሞ ጃን ሜዳንን በመያዝ ደግሞ ይሄው ምን ታመጪ እና ቤተክርስቲያኒቱን ዝቅ የማድረግና የመደብደብ አይነት ነገር ዘመቻ። ፕሮቴስታንቱን ስትመለከተው ቦታዋን የመያዝን የመንጠቅና መስቀል አደባባይን ወንጌል አደባባይ ያ ምን ማለት ነው? የስም ለውጥ ማድረግ ማለት ምን ማለት ነው? በቃ ቤተክርስቲያኒቱ የወንጌል አገልግሎት የላትም፣ መስቀል አደባባይ ናትኝ፣ የእንጨት አምላኪ ናትኝ፣ እኔ ወንጌል አደባባይ ብለነዋል ብሎ ወደ ወንጌል አደባባይ ፕሮቴስታንቱ ወንጌል አደባባይ እንዲለው ሌላ ጥሪ እየመጣለት ነው። ደግሞ ሙስሊሙ ያየው እንደሆነ ኢድ አደባባይ አይቻለሁ፣ እንትን ታፔላ ወረቀት ይዘው ኢድ አደባባይ የሚል ጽሑፍ አይቻለሁ። እነዛ የተቀረጸውን ፈልጉ ማግኘት ይቻላል። እና ደግሞ አድቬንቲስት ሲመጣ ደግሞ አድቬንቲስት አደባባይ፣ ካቶሊክ ስትመጣ ደግሞ የሆነ ኬልቄዶን አደባባይ
ያም ሲመጣ እያንዳንዱ የየራሱ አደባባይ ሊያደርገው ማለት ነው። ለምን ለምን አስፈልግ? ይሄ ምን ማለት ነው? የድብድብ መድረክ ሊፈጠር ነው ማለት ነው። ይሄ ምን ይልበትም? ፕሮቴስታንቱ መስቀል አያምንም እንዴ? መስቀልን አግባብ ባለው መንገድ እኮ ልንቀበለው ይገባል። ማምለኩ መስገዱ ሰይጣን ያባረራል ወይም ሌላ ያደርጋል የሚለው ኦርቶዶክሳዊ በጣም የከረረው አስተሳሰብ በወንጌል ተቀርጾ በወንጌል ተዳኝቶ በየቸርቹ የተሰቀለው የመስቀል ምልክት እኮ ክብር አለው መልእክት አለው እኮ እንደተጻፈው ወንጌል የራሱ የሆነ እኮ መስቀል ስታይ እኮ መልእክት አለው እኮ የሾህ አክሊል ጉንጉን ስታይ እኮ የሆነ መልእክት አለው እኮ ዝም ብሎ አይደለም ድንግል ማርያም ህፃን ልጅ ታቅፋ ተብሎ ስዕል ስታይ እኮ መልእክት አለው እኮ ቀጥሎ ያለው ወጣ ያለው ያፈነገጠው አስተሳሰብ ነው እንጂ ስዕል እኮ በራሱ በአይን የሚታይ መልእክት እኮ አለው እና ይህንን በአግባቡ አብያተ ክርስቲያናት ሊጠቀሙበትና ለቤተ ክርስቲያኒቱ ክብር ሊሰጡበት የሚገባ ነገር ነው። ወንጌል በስዕል የሚል አለ። ቤተ ክርስቲያኒቱ ወደ ገዳማት ወደ ጣና ሐይቅ ገዳማት ወደ ደሴቶች ብንሄድ እኮ ወንጌል በስዕል ይሄን የሚያክል መጽሐፍ ከዚህም ይበል የብራና መጽሐፍ ጌታችን ገና ነቢያት ትንቢት ሲናገሩ ጀምሮ እነ ኢሳይያስ ስዕላቸው ያሳያል። እነሆ ድንግል ትጸንሳለች እያለ ድንግሊቱ ስትጸንስና በህዝብ ቆጠራ መሃል እዚያ በከብቶች ግርግም ስትወልድ ስዕል አለ። ከዚያ ቀጥሎ ኢየሱስ ከዮሴፍ ጋራ ህንፃ ሲሰራ የሆነ ምንድነው የፈርኒቸር እንጨት ሲሰራ የሚታይ ነገር አለ። እናቱን ሲታዘዛት ውሃ ሲቀዳ እሳት ሲያመጣ የሚያሳይ ስዕል አለ። ወንጌል በስዕል እስከ እርገቱ ድረስ ይህንን የሰራች ቤተክርስቲያን እውነት እንደው ምንም ወንጌል አታውቅም አይዛብ ናት ማለት እንዴት ይቻላል? ህትመት በሌለበት ዘመን ወንጌል በስዕል ያዘጋጀ ቤተክርስቲያን የትኛው አውሮፓ ነው ይህንን ያዘጋጀ? እና ቤተክርስቲያኒቱን እንደ እናትነቷ እንደ ውለቷ አልገባንማ አላየናት ይውል አላየናት። አሁን አብዛኛው የፕሮቴስታንት ህዝብ ሁልጊዜ በመድረካቸው ላይ እናንተ ሁልጊዜ ኮንፈረንስ ላይ ነው የተወለዳችሁት፣ መጽሐፍ ቅዱስ ቁጭ ብላችሁ አላነበባችሁ፣ አልተማራችሁም፣ ዝም ብላችሁ ኢየሱስን እንድትቀበሉ አንድ አምስት ስድስት ጥቅሶች ተነገሯችሁ፣ እነሱን ሸመደዳችሁ፣ እነሱን እንድትመሰክሩ ወደ መስክ ተላካችሁ፣ ያ ነው ክርስትና ማለት ለእናንተ ያኑ የሆነባችሁ እንጂ ታሪክን በደንብ አድርጋችሁ ቆፍራችሁ አላያችሁም፣ አልተነጋገራችሁም። እና ማጥራት የሚገባንን እንድናጠራ አበጥረን አንጠርጥረን እንድናውቅ ገና ርቀን አልተጓዝንም። ቤተ ክርስቲያኒቱ እንደ እውነቴን ብላት ግብጽ በድላናለች ማለት ይቻላል። 1650 ዓመት ያህል ጳጳሳት ከግብጽ ወደ ኢትዮጵያ ሲመጡ ይሄን ሰሩ የተባለ ታሪክ የላቸው በኢትዮጵያ ላይ። ሌላ ቀንበር የበዓላት የአጽዋማት እነዚህ ዝም ብለው መጽሐፍ ቅዱሳዊ እንደው ቢዳኙ ዛሬ ህዝቡ ያደርጋቸው የማይገቡ ግን ምሳሌነታቸው ብቻ ሊጠቀምባቸው ሲገባ ያንን አድርግ እየተባለ ቀንበር ተጭኖበት ያያን ብቻ አደረጉ እንጂ ግብፃውያን ለደህንነት የሚሆን ነገር ቤተክርስቲያኒቱ ላይ ያደረጉት ነገር ከኢትዮጵያ ተወላጅ ውስጥ ሊቀውን እንዲወለድ አላደረጉ። እንደው ዝም ብለው ብቻ ሳምፕላቸው ነው መጥቶ ተቀምጦ እየኖረ ሄደው። ከዚያ በኋላ በግድ ነው አጼ ኃይለ ሥላሴ ከራሳችን ልጆች ከራሳችን ሊቀውን ጳጳስ እንዲኖረን እንፈልጋለን ብለው፣ አለበለዚያ የእናንተን ግንኙነት አቋርጠን ከግሪክ ጋር እንቀጥላለን ሲሏቸው ነው ግብፅ አይ እንደዚህ ከሚሆን ይቅርብን ብለው አምስት ጳጳሳት ከኢትዮጵያ ተመጠው ሊቃውንት ሄዱ። ግብፅ በስነ ስርዓት ሹማ አምስቱን ጳጳሳት ላከቻቸው። ከነሱ አንዱ የመጀመሪያው ኢትዮጵያዊ ፓትርያርክ አቡነ ባስልዮስ ናቸው። እና ከዚያ በኋላ የነበረው ግንኙነት ከግብጽ ጋር በጠብ አይደለም፣ በጤናማ መንፈስ ነው። አመታዊ በዓላችን ላይ እየተገኙ አሁንም ቢሆን ቅድስት ማርያም መንበረ ፓትርያርክ ቅድስት ማርያም ቤተክርስቲያን 5 ኪሎ ከታች አንደርግራውንድ ብለ የግብጽ ቤተክርስቲያን አለ። በአንድ ቤተክርስቲያን ሁለት መቅደስ አለ ማለት ነው። ግብጾች ከታች ያስቀድሳሉ፣ ስርዓት ይፈጽማሉ። ከላይኛው ደግሞ ግራውንድ ላይ ደግሞ እኛ ኦርቶዶክሳውያንን ያለንበት። ይህ ምን ማለት ነው? እኛና ግብጽ አንድነን ማለት ነው። አልገፋናትም፣ ግብጽም እኛ አልገፋችንም። እዚህ ጋር ግን መምህር መርጌታ ጽጌ አንድ በጣም ልታነሳልኝ የሚፈለግ አሁን አንተ ስላነሳው በደንብ መነጋገር አለብን። በመጀመሪያ ቅድም እግዚአብሔር ይባርክ ስለ ስዕል ወንጌል በስዕል በነገራችን ላይ እኛ በፕሮቴስታንት ቸርችም እኮ ወንጌል በስዕል እኮ እናስተምራለን በግልጽ ግን የቀደመው ግን እሷ ነበረ።
አሁን ስዕል ላይ ያለ ነገርን እስከምን ድረስ የሚለውን ነገር ማሰብና ማስተማር አንድ ነገር ነው። አሁን ብዙ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣቹ ከግብጽ ነው ይላሉ። እኔ ደግሞ ታሪክ ስለማታቁ ነው። ለምሳሌ የኢየሩሳሌም ጉባኤን በመጽሐፍ ቅዱስ በአዋርያ ሥራ ላይ እንመለከታለን። ስለ አንጾኪያ በታሪክ እናነባለን እናስተምራለን እንማራለን። በአምስተኛው ክፍለ ዘመን ላይ በነበረው ልዩነት የነበረው ልዩነት ምዕራባውያንና ምስራቅ ተብሎ የነበረው ልዩነትን በግልጽ ታሪክ ማሰር ትልቅ ነገር ነው። ከዛ በኋላ ነው የኢትዮጵያ ቤተክርስቲያን የተመሰረተችው የሚል አንድ ጽንፍ አለ። የግሪክ የግብጽ ኢትዮጵያ እንደ ተቋም እንደ ተቋም እናት ቤተክርስቲያንነቷን ለኢትዮጵያ ቤተክርስቲያን ለማሻፈፍ የሚደረግ ከግብጽ ነች እኮ መታይ ተከለቻት። አሁን በደንብ ስማኝ፣ ግብጽ ነች እኮ መታይ ተከለቻት። ለዚህ ነው እኛም ከስዊድሽ ሚሽን ላይ ተተከለው እነሱ ግብጽ ነች የተከለቻት ይላሉ። አሁንም እንጓገተው ኦርቶዶክሳውያንም ቢሆኑ በተሳሳተ መንገድ ይሄን ሐሳብ እንዳይረዱት አሁን ከራሳቸው ብዙ የተሳሳቱ ሰዎች ወንጌላ ነው የሚሉት ኦርቶዶክስ አይደለም የምትለው የተወሰኑ ከኦርቶዶክስም የተወሰኑ ጥቂት ሰዎች ታሪክን ሳያጠኑ የእናንተ ግሩፕ ለዛውም እውነት መነጋገር ከተባለ የእናንተ ግሩፕ ከግብጽ የወጣችሁ የሚል ነገር ሲናገሩ ሰምቻለሁ። ስም መጥቃት አልፈልግም። እችን ነገር በደንብ እናብራራት። የኢትዮጵያ ቤተክርስቲያን አምልኮተ እግዚአብሔር በኢትዮጵያ መቼ ተጀመረ ብለን ካል ከሰባ ንግስትን በፊት ነው። እውነት ለመናገር ለምን መሰለህ የሰባ ንግስት እዚህ ንግስት በነበረችበት ጊዜ ወደ ኢየሩሳሌም እየሄዱ ከሷ ቀደም ብለው የነበሩ ሰዎች እየሄዱ አንደኛ ፖለቲካዊ ይሁን የንግድ ጉዳይ ይሁን የዘር ጉዳይ ይሁን እየሄዱ እዚያ እየሰሙ ከዚያ እያዩ እየመጡ ኢትዮጵያ ላይ የሚያፈሱት ብዙ አምልኮተ እግዚአብሔር ነገር አለ፣ ታሪካዊ ነገር አለ። ንግስቲቱ በአገሬ ሳለሁ የሰማሁት ጥቂቱን ነው ማለቷ ምን ያሳያል መሰለህ? ከእሷ በፊት ሰዎች አሻራ አስቀምጠዋል ማለት ነው። ስለዚህ በንግስቲቱ እንኳን አልተጀመረም። ንግስቲቱም ሰምታ ነው የሄደችው። ከዚያ ሜዳ አንተን ያነገሰ የእስራኤል አምላክ እግዚአብሔር የተመሰገነ ይሁን ነው ያለችው። አዲስ እምነትም አልተቀበለችም። የነበረውን የያዘችውን ነው ፕሪፍ ያደረገችው። ቀጥሎ ጃንደረባውን ስትመለከት በሐዋርያት ዘመን ነው። ሐዋርያት እንኳን ያኔ ወደ ዓለም አልተበተኑም። ገና እነ ጳውሎስ ገና አልመጡም ወደ ወንጌል። እነ ጴጥሮስ ገና ከዚያ እስከ ኢየሩሳሌም አልወጡም። ከዚያችው ናቸው፣ እዚያችው አንዲት ጎጆ ነው ያሉት ሁሉ። ጃንደረባው ለበዓል ሊሰግድ ሄደ ነው የሚለው። ለበዓል ሊሰግድ ሲሄድ የነበረን ስርዓትና ታሪክ ይዞ እንጂ ለመጀመሪያ ጊዜ ተጓዥ አይደለም ይሄ ሰውዬ። እውነት ነው። መንገዱን የሚያውቅ መሄጃ መምጫውን የሚያውቅ ሰንሰለታዊ ግንኙነትን የለመደ ሰው፣ ማንበብ፣ መጻፍ፣ ማንሰላሰል የሚችል ሰው፣ ማስተዳደር የሚችል ሰው ነው ይሄ ሰውዬ። በመሪነት ደረጃ ንግስቲቱ ስልጣኗን ከዙፋኗ በስተቀር ሁሉን ነገር ለእሱ የሰጠችው ሰው ነው። በገንዘቧ ሁሉ የሰለጠነ አንድ ሰው በአንድ መንግስታዊ ቢሮ በገንዘቡ ላይ ሰለጠንህ ማለት ሙሉ ኃላፊነቱ አንተ ላይ ወደቀ ማለት ነው። ዓመታዊ ባጀቱ የሚሰበሰበውም ቢሆን የሚወጣው ባጀት በዚያ ሰው ቁጥጥር ስር ነው ማለት ነው። መፈንቅለ መንግስት ላድርግ ብሎ ቢል እንኳን ገንዘቡን ተጠቅሞ ብዙ ስራ መስራት የሚችል ሰው ነው ማለት ነው። ጃንደረባው የነበረ ነገር ነው። ያ ማለት ምን ማለት ነው? ከንግስተ ሳባ ጀምሮ ያለው ሃይማኖታዊ ፍሰት ብሉይ ኪዳኑ ማለት ነው። የህዝብ ትስስር ራሱ አሁን ፈላሻም አልናቸው፣ ቅማንትም አልናቸው፣ ማንም አልናቸው፣ ወደ ክርስትና የገቡት ይሁዲዎችም ጭምር እንዳለ የዚህ ህዝብ ማህበረሰብ አካል ናቸው። ስለዚህ ይሄ አምልኮተ እግዚአብሔር ከጥንት ጀምሮ የነበረ ነው ማለት ነው። መላ ኢትዮጵያን አካተተ አላካተተ እሱ ሌላ ጥናት የሚጠይቅ ነው። ነገር ግን የተያያዘ ነገር አምልኮተ እግዚአብሔር ላይ አለ። በመጽሐፍ ቅዱስም ቢሆን ስማችን ማንነታችን ታይቷል፣ ተገልጧል። እንግዲህ ጃንደረባውን ስትመለከተው ሲሄድም እያነበበ የሄደ ሰው መሆን አለበት፣ ሲመለስም ያንኑ መጽሐፍ ነው ይዞ እያነበበ የመጣው። ለዚህ ነው እግዚአብሔር አምላክ ከወንጌላውያን አንዱ ፊልጶስ ሂድ ተብሎ የተላከው። ይሄ ሰውዬ የብሉይ ኪዳንን ስርዓት ፈጽሞ በዚያ ስርዓት መሰረት ባሉን አክብሮ ደስ ብሎት የኢሳይያስን መጽሐፍ እያነበብ ለዚያም ደግሞ ወቅቱን የዋጀ መልእክት ነው ሲያነብ ነበር። እውነት ነው።
ያንን ያረበበ ሲመጣ እየተመረመረ ነው ነብዩ ስለ ራሱ ነው ወይስ ስለ ሌላ ስለ ማን ነው እያለ ዝም ብሎ ማንበብ ብቻ ሳይሆን እየተመረመረ ምንድነው ነገሩ ይሄ ነገር ተገረፈ ተሰቃየ ቆሰለ ደቀቀ ስለኛ በመገረፉ ተፈወስን እግዚአብሔር በደው ያደቀው ዘንድ ወደደ ይሄን ክፍል ያነበበ ግራገርሞት እየተመረመረ መንፈስ ቅዱስ እን ተረጋላ ተከተለዋል ሄደ መታነበውን ታስተውለዋለህን አለው የሚያስረዳኝ ሳይኖር እንዴት እባክህናና ተመልከት እንግዲህ በከበረ ሰረገላ ነው ያስቀምጠው ያንን አዋራ በአዋራ የሆነ አገልጋይ ያ በከበረ ሰረገላ በከበረ ከወርቅ ልብስ ላይ ነው ያስቀምጠው ጉዳዩ የፕሮቶኮል ጉዳይ አይደለም አሁን ጃንደረባስ ተመልከት የፕሮቶኮል ጉዳይ ሳይሆን የወንጀል ጉዳይ ነው የህይወት ጉዳይ ነውና በተሰጠ መንፈስ በተሰጠ ማንነት ያንን አዋራ በአዋራ የሆነ ሰው አስቀምጠው በክብር ከዚያ ያ ክፍል ከተነገረበት አስቱ ጀምሩ እስከ ኢየሱስ ክርስቶስ ያለው እውነት በሙሉ ተረከለት ተርኮ ሲጨርስ ምሽኑ ያን ተልኮን ሲፈጽም ወንዝ ደረሱ ታዲያ እንዳልጠመቅ የሚከለክለኝ ምን ነገር አለ ሲለው ታመን ከተፈቅዷል አለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ይሄ ማለት እኮ የጴጥሮስ እኮ ንግግር ነው እውነት ነው ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ላይ ስጋና ደም አልገለጠልህም የተባለበትን ያንን እውነት እኮ ነው ጃንደረባው እንደገና ደግሞት የምናየው ስለዚህ ጃንደረባው ይሄንን እውነት ካመነ በኋላ ተጠመቀ ሚገርማ ፊልጶስን መንፈስ ቅዱስ ነጥቆ ወደ አዛጦን ሲወስደው ጃንደረባው በመንፈስ ቅዱስ ተሞልቶ በደስታ ተውጦ ይሄን ሐዋርያ አልተሰናበተው እውነት ነው እውነት ነው እሱም ደስ ይያለው መንገዱ ይሄድ ከዚያ በኋላ ይሄ ሰው ይያሁን እውነት በዚያ ስልጣን ያለ በዚያ ወቀት ላይ ያለ በዚያ ደስታ ውስጥ ያለ ሰውዬ እንዴው ኢትዮጵያ ገብቶ ቤተ መንግስት ገብቶ እንዴት ነበር ጉዞ በአሁን ቤት ነበር እንዴው ዝግጅቱ ሁኔታው ምን ይመስል ነበር ተብሎ ሲጠየቅ ምን ይናገር ይመስላል አንተ ራስህ ስትሰማ ያስችለዋል ዛሬ ትንሽ ብልጭ ስትልልል አይደል እንዴ አዲስ አበባን ምናካለላት ለምስክርነት እውነት ነው ያ ሰውዬ በቀጥታ መንፈስ ቅዱስን ከተሞላ እንደወረደ መንፈስ ቅዱስን ከተቀበለ ሰው ወንጀል ሰምቶ ደስ ብሎት በመንፈስ ቅዱስ ተሞልቶ የመጣ ሰውዬ ኢትዮጵያ ገብቶ ዝም ይላል ማለት ሞኝነት ነው እውነት ነው እና ይሄንን በቅንነት ብንረዳው አዎ እንደገና መጣናት ያለበት ጉዳይ ነው ይታየክ አዎ እቺ ሀገርናት ኢትዮጵያ ማለት አዎ ይሄንን ሐሳብ የተቀበለች አስተናገደች እንዲገርም ከዚህ ልፋልንና ፍሬ ምናጦስ መጣ ፍሬ ምናጦስ የመጣው ከግብጽ አይደለም እውነት ነው ስለዚህ ኢትዮጵያ ከግብጽ ጋር እስካሁን ድረስ ግንኙነት የላት ያ ብሉይ ኪዳንንም ስትቀበል አዎ ሐዲስ ኪዳንንም ስትቀበል እስካሁን ከግብጽ ጋር ግንኙነት የላት ይስ ፍሪምናጦስ ካጉቱ ጋራ ካጉቱስ ጋራ ሶስት ሆኖ ለንግድ ሲመጡ በደረሰባቸው አደጋ ምክንያት አባታቸው አጎታቸው ሲሞት ሁለቱ ልጆች ከቤተ መንግስት ነው የመጡት። የክርስቲያን አስተማሪ ሆነ ፍሪምናጦስ በታሪክ ዓለም የመሰከረለት ታሪክ ነው። አሁንኛ ኦርቶዶክስ ብቻ የዘገበችው ታሪክ አይደለም የምናወራው። በዓለም የተጻፈ ታሪክ ፕሮቴስታንቱ ነው ብሎ ያመነበት ታሪክ እና ዮሐንስ አንድቤድ የጻፉት ታሪክ። ይሄንን ነው የምንናገር። ስለዚህ ይህንን ታሪክ ፍሬምናጦስ መጣ ከጢሮስ ከሊቢያ መጣ ነው የሚባለው ከግሪክ መጣ ነው የሚባለው ይሄ ሰውዬ መጣና ክርስትና ማስተማር ጀመረ ባለው አቅም በልጅነት አቅሙ ክርስትና መንግስትም እድሉን አመቻቸለት ክርስቲያን ነኝ ሲል ፍሬምናጦስ እንግዲያውስ ታስፈልገናል ምን ማለት ነው ይሄ ክርስቲያን ነበርን ማለት ነው ኢትዮጵያ መጥቶ ያንን የስነ ምግባር ትምህርት የሃይማኖት ትምህርት እያስተማረ ረጅም አመታት ከቆየ በኋላ ይሄ ነገር በዚህ ያበቃል ሰፋ እናድርገው ተብሎ በብሔራውያን የሃይማኖት አባቶች ምሁራን በቤተ መንግስቱ ድጋፍ አማካኝነት የግብጽ ጉዳይ እንግዲህ ያው ያን ጊዜ ትልቋ ኢትዮጵያም ሰፊ ስለነበረች እነ ሱዳን ይሄ ሲና ምድረ በዳ ዙሪያ እነ ምድያም ሁሉ የኢትዮጵያ አካል ስለነበሩ ግብጽ ለመድረስ በጣም ቅርብ ነው። አዎ ኢትዮጵያን አልፈህ የምትሄደው ብዙ ቦታ የለህም የሰው ሀገር አትረግጥም በራስህ ኢትዮጵያ ሰፊ ቆዳ ነው የምትሄደው የነበረው በዚያን ሰዓት ግብጽ ካጠገባችን ስለነበረች ክርስትናው እምን ድረስ ደርሷል የሚለው ለኢትዮጵያ ዘየነው ቅርብ ነው። አዎ ፍሬምናጦስን እንላከውና ከሱ ላቂያሉ በሃይማኖት የተሻሉ አባቶች ይምጡልን ተብሎ ወደ ግብጽ ሲላክ ከግብጽ ሌላ ሰው አልተላከም ራሱ ፍሬምናጦስ ነው የመጣው። አዎ ስለዚህ አሁን ከግብጽ ጋር ያለን ግንኙነት ከ400 አመት በኋላ ነው ማለት ነው። እና ግብጽ የኢትዮጵያ የክርስትና እናት ናት ማለት አይቻለም።
አይቻል በጣም ራይቻል እንዴም ግሪክናት መስቀርበ ለመጀመሪያው ምክንያቱም ፍሬምናቶስ ከየት እንደመጣ ነው ካለ ጃንደረበው መጀመሪያ ከቤተ እስራኤል ጋር ነው እንጂ ግንኙነቱ ከሌላ ጋር ከማንም ግንኙነት አልነበረው ስለዚህ ክርስትናችን አንድም ከኢየሩሳሌም ነው ጃንደረበው ይዘልን የመጣ ክርስትና ሁለተኛ ደግሞ ፍሬምናቶስ ደግሞ ከግሪክ ነው ያመጣል ግብጽ እንደ ቀሬ ቤቷ ዘግይታ ነው ግንኙነቱን የፈጠረችው ያን ቢሆን ምን ያህል ነበረ ግንኙነቱ ጥቅሙን ምን ያህል ኢትዮጵያ ተጠቅማበታለች የሚለው ታሪክ ይፈረድ ግን ሳያውቁ ሰዎች ሳያውቁ በቤተ ክርስቲያን ውስጥ ያሉ ሰዎች ታሪኩን እንደዚህ ሳያጠኑ ግብጽናታችን ማርቆስ አባታችን እያሉ ነገሮች በሙሉ ተጠቀለው ከግብጽ እንደመጡ አድርገው የሚሰብኩ ሰዎች ግን አሁንም እንደገና ራሳቸውን መፈተሽ አለባቸው ቤተ ክርስቲያኒቱም እንደነዚህ አይነት ሰዎችን ሃይ ማለት አለባት ወንጀላውያንም ቢሆኑ ስለ ኢትዮጵያ ሲናገሩ ስለ ቤተ ክርስቲያኒቱም ሲናገሩ እንዴት ነበር የሃይማኖቱ ፍሰት የፖለቲካው ፍሰት አጠቃላይ ብሔር ብሔረሰቡ አመጣጡ ቀደም ተከተሉ እንዴት ነበር የሚለው ነገር በጤናማ መንፈስ ማንንም ቀድሞ ስለመጣ ልዩ ነገር ላይኖር ይችላል ዘግይቶ ስለመጣ አንድ ብሔር ምንም ላይባል ይችላል ኢትዮጵያ ናት ሀገራችን ናት ነገር ግን ስለ ኢትዮጵያ ማንነት ስንናገር ግን እውነታውን ነው ፍሬምናጦስ አንደኛ እዚህ ሀገር መጥቶ ቋንቋውን ለምዶታል ህዝቡ ጋር ተዋውቋል ሁሉን ነገር ለምዶታል አየሩ ምግቡ በቃ ህይወቱ ሆኗል ስለዚህ አትናቲዮስ ይሄንን ሁሉ ግምት ውስጥ በማስገባት አንተን ላስተምርህ አንተን በሚገባ በእግዚአብሔር ቃል ዕውቀት ላሳድግህና አንተን ሁሉ በሰድህ ይሻላል አንተ ሁሉ ነገር እዚያ ለምደህዋል እንዴ ብለን ግን ማሰብ እንችላለን ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልካው እነሱ ሁለቱ ጁሾ አይሁዶች ናቸው ደሴም ፍሬምናጦስ ሞናትናቲዮስ ያደረጉት ድርጊት የቃሉን መሰረት ላይ ነው እንጂ በሃይማኖት ሊመሰረቱ አልነበረም ወደዚህ እንዲሁም አትናቲዮስ ላይ በነበረበት ጊዜ ካቶሊክ የሚባል የለም ኦርቶዶክስ የሚባል የለም የእግዚአብሔር ቤተክርስቲያን በቃ ሐዋርያው ጳውሎስ መልእክት ሲጽፉ እንደሚናገሩት በገሊያ ሀገር ላለች የክርስቶስ ቤተክርስቲያን በገሊያ ሀገር ላለ ለእግዚአብሔር ቤተክርስቲያን ነው እንጂ የሚሉ እስከ 451 አዎ የቸልጨጎን ጉባኤ ድረስ ምንም የገሌ የሚባል የተቋም ስም የለም የክርስቶስ ቤተክርስቲያን ነው ስለዚህ አትናቲዮስም የነበረው በዚህ ስም ስለሆነ በዚህ ሀገር ግሎ ስለሆነ ፍሬምናጦስን ሾመና አስተማረና በሚገባ በእግዚአብሔር ቃል በጊዜው ያሪዮስ እንቅስቃሴ ስለነበረ ካሪዮስ የስተት ትምህርት የሩፋጭ ትምህርት ኢትዮጵያ ምን እንድትጠበቅ ፍሬምናጦስን በሚገባ ስለድቱ አሳውቆ 27ቱን የአዲስ ኪዳን መጻሕፍት በሚገባ በግሪክኛ ቋንቋ ኦሪጅናል ቅጁን ማለት ነው አሲዞ 39ኙ የብሉይ ኪዳን መጻሕፍት በተለያየ ጊዜ ወደ ኢትዮጵያ መጥተዋል ግን አትናቲዮስ ሙሉ 39 ግን ሰጥቶታል ስለዚህ 66 መጽሐፍ ጎን የላከው እንደዚህ አድርጎ ይዞ መጣ ፍሬምናጦስ ወደ ብሔራዊ ቋንቋ ወደ ግዕዝ ተረጎመና ያን የግዕዝ ቋንቋ ደግሞ አናባቢ አልነበረውም አናባቢ ሆሄያት ሃሁሄ ሃሄህ ሆ የሚባል አናባቢ አወጣለትና እነዚህ ዜሮና ጭረት ቅጥያ ያለው ማለት ነው በእንደሱ አደረገና ፊደሉን የተሟላ አደረገ በቀጥታ መጽሐፍ ቅዱስ ወደ ኢትዮጵያ በኢትዮጵያ ብሔራዊ ቋንቋ አስተረጎመ ማለት ነው። ይሄንን ያደረገ ቤተ መንግስት አይደለም። እነ ጳውሎስ ለሮሜ ሰዎች ሲጽፉ በታወቀ ቋንቋ ሊጻፉት በተለመደ ቋንቋ ቋንቋ ማዘጋጀት በቋንቋ ማስተካከል ችግር አልገጠማቸው። የኢትዮጵያ ቤተክርስቲያን ግን ፍሬምናጦስ ሲመጣ ከኢትዮጵያ ብሔራዊ ሊቃውንት ጋራ ቁጫለና መጀመሪያ ለሀገርም ለቤተክርስቲያንም የሚበጅ የፊደል ማስተካከል ስራ ላይ ሰራ። ዛሬ በነጻነት ወንጌል የምንሰብከው ሁላችንም ቀላል መስሎ የሚታየንን ያንን ከባድ ዋጋ የከፈለው ፍሬምናጦስና በዚያን ጊዜ የነበሩት የኢትዮጵያ ቤተክርስቲያን ናቸው። የትርጉም ስራውን የሰሩት። ስለዚህ ሁለት ክንፍ ነው የሰሩት ያን ጊዜ ስራ። ወዲህ ለሀገሪቱ አጠቃላይ፣ ወዲያ ደግሞ ለቤተክርስቲያን በሚጠቅም ሁኔታ እና ግሪክኛ ቋንቋ አስጠንቶ በግሪክኛ ቋንቋ የተጻፈ መጽሐፍ ቅዱስ ከመስበክ ይልቅ የኢትዮጵያን ፊደል አስተካክሎ ህዝቡ በሚያውቀው ቋንቋ ተርጉሞ ህዝቡን ማስተማር ቀላል መንገድ ነው። ይሄን የተደረገውና ቤተክርስቲያኒቱ ይሄን ዋጋ የከፈለች በመሆኗ ቤተክርስቲያኒቱ ዕውቅና ሊቸራት ክብር ሊቸራት ይገባል። ይሄንን ዋጋ የከፈለች ቤተክርስቲያን እና ቤተክርስቲያን ናት። ይሄ መካድ የለብንም። ከዚያ በተረፈ እንግዲህ በተለያየ ጊዜ ምንም እንኳን አንዳንድ የባህታው ያንን የሚሉ አንዳንድ ጊዜ ነገስታት ሃይማኖቱን ቸል ብለው ለፖለቲካቸው ጥቅም ሲሉ በቤተክርስቲያን ውስጥ ሰርገው እየገቡ የሚያጣምሙት ነገር
ሁለተኛ ነገር ደግሞ መንግስት ጾማና ጠጅ የሚቆርጥላቸው ለወዳቸው ያደሩ አንዳንድ አገልጋይነን የሚሉ ከጥንቆላ ጋር ግንኙነት ያላቸው ሰዎች የቤተክርስቲያኒቱን መልክ ቢያበላሹትም ቤተክርስቲያኒቱ ግን ከፈሪሃ እግዚአብሔር የተላቀቀችበት ጊዜ የለም። ፈሪሃ እግዚአብሔርን ይዛ እግዚአብሔርን በማምለክ ይዛ የሃይማኖቷ ነገር ሲነካባት ቀፎ እንደተነካነ ግር ይያለች ሁሉን ነገር ሃይማኖቱንም ድንበሯንም አስጠብቃ ይቆየች ቤተክርስቲያን ናት። ስለዚህ ቤተክርስቲያኒቱ እማያውቁ ሰዎች ከኛ ወገንም ነበሩ በዚህ በታድሶ ውስጥ መከለገር ከሰንበት ትምርት የተወጣው ከምናውቀው ሰንበት ትምርት የት እንዴ ባዱጃቸው እንዴ አንጠልጥለው መጥተው ከኛ ጋር ቆዩ ወደ ፕሮቴስታንት ተቀላቀሉና ማነት ሲባሉ እኔ ሊቀሪቀውን ትገሪኝ የት ነበር በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደገሪ ካቡነ ገሌ ጋር አብረ እየሰራ ነበር ብለው ከማያውቁት ጳጳስ ጋር አብረው ፎቶውን ከካሜራም ከምንም ከዚህ ከዩቲዩብ እያመጡ ከዚያ ተጠግተው አብረው ፎቶ እያስነሱ እገሌ አባት የነበሩ ይሄን ያህል አስተምረውኛል እንደዚህ ዲቆና የሰጡኝ ናቸው እያሉ አንድ ሙያ ቢጠየቁ የማያውቁትን ምንም አይነት በቤተክርስቲያኒቱ የዲቆና መስፈርት የሌላቸው ሰዎች ዛሬ በውጭ አገር ሆነው ሲፈልጉ መጋቢ ይሆናሉ፣ ሲፈልጉ ወንጌላዊ ይሆናሉ፣ ሲፈልጉ ስማቸውን ቀይረዋል፣ ሲፈልጉ ሌላ ሆነዋል። እንደፈለጉ በቤተክርስቲያኒቱ ላይ የሚዘባርቁ ሰዎች እየሰማሁ ነው። እነዚያ ሰዎች ቢጠነቀቁ ጥሩ ነው። እውነቴን ነው የምልህ። እኔ አሁን ተሐድሶ ሁለት ሰይፍ ሊኖረው ይገባል። የቤተክርስቲያኒቱ ችግር በፊት ለፊት ማህበረ ቅዱሳን እንቅፋት የሆነበት ነገር ካለ ማህበረ ቅዱሳን እንዲያስተካክል ችግሩ ሲኖዶሱ ችግር ካለበት ሲኖዶሱ ጥያቄያችን በአግባቡ እንዲመልስልን ተሐድሶነን ብለው ወጥተው እንዴ አሁን እኮ ስማ ልንገርህ ማህበረ ቅዱሳን እኮ ማን ነው ተሐድሶ እኮ ወይም ደግሞ ከኦርቶዶክስ ቤተክርስቲያን አፈንግጦ መውጣት እና ማርያምን መሳደብ የዳነሰው መለያ ያደርገውታል። በቃ ማርያምን ተራሴት ማድረግ የዳነሰው መለያ በቃ ማርያምን ካልተሳደብህ ማርያምን ካላዋረድህ ያልተጻፈ ነገር ወልዳለች ከዮሴፍ ጋር ሊሆናለች እንደዛ ፈጥራለች እንደዚህ ያለ ሆናለች ምናምን ሆናለች ኃጢአት ሰርታለች ምናምን ብሎ ዝም ብሎ ያልተጻፈ ነገር መዘባረቅ የዳነሰው መለያ የሆነ መጥቷል። ድንግል ማርያም እንደተጻፈላት ናት። በቃ የድንግል ማርያምን መጽሐፍ ታሪክ ለመጻፍ ወንጌላውያን ጊዜ አላበክኑ። የመንፈስ ቅዱስ ተልእኮም እሱ አይደለም ኢየሱስን ነው መጽሐፍ ቅዱስ መንፈስ ቅዱስ ባዋሪያ ተያድሮ ስራ የሰራው ኢየሱስን ለማክበር የኢየሱስን ማንነት ለመግለጥ ነው። የድንግል ማርያምና የዮሴፍን ታሪክ ለመተርተር አይደለም። ድንግል ማርያምን የምናውቃት በተጻፈላት ልክ ነው። ከዚያ ውጭ ግን አገባች፣ ወለደች፣ እንዲሆነች እንዲሆነች ወለደች ለነገር የጌታ ወንድሞች የተባሉትን ሁሉ እንደወለደች አድርገን መናገርም ከአቅማችን በላይ ነው። የጌታ ወንድሞች ከተባሉ የጌታ ወንድሞች ናቸው። የዮሴፍ ልጆች ናቸው ተብሎ ከተገኘ የዮሴፍ ልጆች ናቸው። የማርያም ልጆች ተብሎ ከተገኙ የማርያም ልጆች ናቸው። ከዚያ ባለፈ ግን ኢየሱስን ከመስበክ ወጥተን በማርያም ጉዳይ ብቻ በማያገባን እየገባን ያን ያህልን ተፈንቶ የምናወራው የደህንነት መለኪያ ሊሆን አይገባም። እኔ አሁን በጣም ይገርመኛል አንዳንድ ቦታ ላይ የሚገርም ፍጥጥ ብሎ አንዱ እኔ እዚህ ላይ ስሙን መጥራት የማልፈልገው በመጽሐፌ ላይ ያጋልጣሉ። በነገራችን ላይ ከዚህ መጽሐፍ ላይ ተቀሽዋል ያንሰው ተቀሽዋል እናቱም መጠቀስል አለበት። ገርለ ተከለ ሃይማኖት አለ በተቅማጥ እንደሞቱ አይናገርም ገድላቸው ጽጌ ፈጥሮ ነው የተናገረው ብሎ ጉባኤ ላይ ተናገረው። ጽጌ ፈጥሮ ነው የተናገረው ገድላቸው የተከለ ሃይማኖት ገድል በተቅማጥ እንደሞቱና ተቅማጣቸው ደግሞ ከክርስቶስ ደም ጋር እኩል እንደሆነ ገድላቸው አይናገርም ብሎ ፍጥጥ ብሎ ተናገረ። ደግሞ እኮ ገድሉን ይዞታል መጽሐፉን እኮ በእጁ ይዞር ይሄ መጽሐፍ ይኸው አይልም እንደዛ ብሎ ተናገረ። ይሄው አቡነ ተክለ ሃይማኖት ሐሙስና እሁድ እባብ የገደለ ይድናል የሚል ታሪክ የለውም ማለት እንደገና ተክለ ሃይማኖት ሰይጣን አጠመቁ ሰይጣን ገዘሩ የሚል ታሪክ በገድላቸው የለም ማለት ይሄ ሰው ቤተክርስቲያኒቱን አላውቃትም ቢል አንድ ጥሩ ነገር ነው ያስከብረዋል። ለማወቅ ደግሞ የራሱን ጥረት ቢያደርግ ውድቀቷን ብቻ እያደነ መናገር ከፈለገም ማጥናት መብቱ ነው። ጤናማ ጎኗን በማጥናትም ደግሞ የቤተክርስቲያኒቱን ጥሩ ነገር አልናገር ካለ መብቱ ነው። አይ ሁለቱንም አመዛዝኜ እውነቱን ልግለጽ ብሎ ቢል ደግሞ ጥሩ ነው ያጥና። ጊዜው የጥናትና የምርምር ጊዜ ነው። አሁን እኮ መጽሐፍ ፈለገ የትም አትሄድም። እቤት ቁጭ ብለህ ዩቲዩብ ከፍተህ ኦርቶዶክስ ቤተክርስቲያንን እኮ መጽሐፏን እየፈለግ ሰርች ማድረግ እኮ ነው። ያወርድልሃል፣ ታነበዋለህ፣ ቀላል ነው። እና
የለለ ነገር እየፈጠረ ራሷ ቤተክርስቲያኒቱ ያልዋሸችው ቤተክርስቲያኒቱ የለም ያላለችው ነገር ይሄ ሰው እየበጭፍል የለም ማለት ራሱን ከማዋረድ በስተቀር እኔንም አያዋርደኝ። ምን እኮ መረጃ ይዤ ነው መሰለው መረጃ ይዤ ነው የምናገረው። እና እንዲህ አይነት ደፋር ሰዎች ቤተክርስቲያኒቱ ሳይያውቁ ማንንም ለማስደሰት እንደሆነ አይገበኝም። እንዲሁ ቁጭታቸውን በቀላቸውን ለመወጣት እንደሆነ አይገበኝም። ዝም ብለው እንደፈለገ አንዴ ፓስተር ይሆናሉ፣ አንዴ ወንጌላዊ ይሆናሉ፣ አንዴ መጋቢ ይሆናሉ፣ ሌላ ጊዜ ደግሞ መምህር ሆነው ደግሞ ይመጡና የማያውቁትን ቋንቋ እኔ ግስ ይጠቅሱ እየሰማቸው ነው። አሁን በዩቲዩብ ላይ እኔ ገሬ ብዬ ከነሚዲያቸው መናገር ስለማልፈልግ ነው። እማያርፉ ከሆነ ግን በልካቸውና በመስመራቸው እንዲሄዱ እገሌ ብዬ ስንጠቅስ እገደዳለሁ። ዝም ብለው እንደፈለገ የሚናገሩ እና አጥንተው ይናገሩ። እንግሊዝኛ ቋንቋን ተጠንቅቀን አጥንተን ለመግባባት እንደምንጠቀምበት ሁሉ ግስ ቋንቋንም አውቀውና አጥንተው በአግባቡ ይጥቀሱት። ስለዚህ የማያውቁት ነገር ላይ መዘባረቅ ጥሩ አይደለም። እና የሚያውቁ ለማስመሰል የተማሩ ለማስመሰል እንደፈለገ የሚናገሩት ንግግር ደግሞ ሁልጊዜ ትችት ብቻ። ፕሮቴስታንቱንም ፓስተር ገሌ ወንጌላዊ ገሌ እንዲህ የሚያደርግ እያሉ እንደዚያ ስም እየጠቀሱና የሆነ ነገር እያደረጉ ያን ያህል የዚያ ቤተክርስቲያን አባል ሰው እኔ እኮ ኦርቶዶክስ ሆኜ ነው ኦርቶዶክስ ጋር የምሟገተው። ሙሉ ወንጌል ሳልሆን ሙሉ ወንጌል ጋር አልሟገትም። ኦርቶዶክስ ሆኜ የኦርቶዶክስን ችግርም ሆነ የኦርቶዶክስን ጥሩ ነገር መሟገት መብቴ ነው። ከኦርቶዶክስ ወጥቼ ይኸውልሽ ከአንቺ ጋር ከዛሬ ጀምሮ አልቀጥልም ብዬ ትቻት ከወጣሁ ግን ወደ ሄድኩበት ቦታ ሄጄ ያንን የሄድኩበትን ነገር ነው ማስተካከል ያለብኝ እንጂ ትቼው የወጣሁትን ነገር መንካት ህገ መንግስትም አይፈቅድልኝም። ስለዚህ በአግባቡ የሚተቹትን ነገር ለትምህርትና ለማነጽ ቢያደርጉት፣ ሁልጊዜ ለጠብና ለጦርነት ባያደርጉት፣ እነሱን ብቻ ቅዱስ ባያደርጉ፣ ያንን ክፉ ነገር ፓስተሩን ስላጋለጡ፣ አገልጋዩን ስላጋለጡ፣ ቸርቹን ስላጋለጡ የቅድስና ስራ እየሰሩ መሆን የለበትም። እንደዛ ማሰብ የለባቸው። ስህተቱ ግን በአግባቡ ይጠቀስ። ስህተቱ ወንጌላውያን አብያተ ክርስቲያናት ከዚህ ስህተት ቢቆጠቡ ጥሩ ነው። እንዲህ የሚያደርጓሉ ቢጠነቀቁ ጥሩ ነው። መረጃዎች እየመሩ ነው። ወደ አደጋ እየሄድን ነው። ወደ ውድቀት እየሄድን ነው። ወደ ግብረ ሰዶም እየሄድን ነው። ባህልንና ወግን ልማድን እያበላሸን ነው። ስርዓት አልባ ትውልድ እየፈጠርን ነው። ወደዚያ ባንሄድ ብለው ያንን ምክርና ትምህርት መስጠት ለምሳሌ ብለው ለምሳሌ የመድረክ አክሽን ካለ ያን የመድረክ አክሽን እኔ እኮ ሁልጊዜ ፕሮቴስታንት መድረክ ላይ ያየሁትን እናገራለሁ። መዘምራኖቻችሁ ለምንድን ነው ማስቲካ እያኘኩ መድረክ ላይ የሚቆሙ ብዬ ተናግሬያለሁ እኮ። ለምንድን ነው ሴቶቹ ወደ ቤተክርስቲያን ቸርች ሲመጡ ወንበር ላይ ሲቀመጡ አጫጭር ልብስ ለብሰው የሚመጡት? ለምንድን ነው ይህን ያበሻ ልብስ ለብሰው ቢመጡ ምን ችግር አለው? ነውሩ ምንድን ነው? ይሄ የኦርቶዶክስ ነው ወይ? የቤተክርስቲያን ክብር አይደለም ወይ? ወንዶቹ ጸጉራቸውን ጎንጉነው ቋጥረው ምን ብለው የሆነ ይሄ ወሎ ያሉት ምን አይነት መስለው የሚመጡት ለምንድን ነው? መድረክ ላይ ለወንድ ልጅ ጸጉር እንደ ምንድን ነው የሚባል ይሄ እንደ ራስታ የመሰለ ጸጉር ይዘው ጊታር የሚጫወቱት መድረክ ላይ ለምንድን ነው? ወንድ ልጅ ስለ ጸጉር ምን ተብሎ ተጽፏል? ሴት ልጅ ስለ ጸጉሯ ምን ተብላለች? ይህንን መጽሐፍ ቅዱሳዊ መልእክት ለምንድን ነው የሚጠብቁት የሚክዱት? ለምንድን ነው እንኳን አበጀህ ለምን ይባላል? እኔ አንዱ ተጠርቼ በሄድኩበት አገልግሎት ዘመረ እንደዛ ሆኖ ዘመረ ጌታሩን ተጫወተው ሌላው ደግሞ ልክ ጸጉራቸው እንደዛ ሆኖ በኋላ ሳገለግል ናስቲ ገሌና ገሌ ኑልኝ እስቲ በጣም ወዳችኋለሁ አልኳቸው። መጡ ወደ መድረክ። እግዚአብሔር ይባርካችሁ፣ ጥሩ ትዘምራላችሁ፣ ጥሩ ታገለግላላችሁ፣ ስሜታችሁ ህዝቡን ያነቃቃል፣ ደስ ይላል። ግን ወይኔ አንድ ነገር ብቻ ብታስተካከል፣ መቀስ የለኝም እንጂ መቀስ ቢኖረ እችል ጸጉርህን እንዲሁ አጭጃጭጄ ነበረ መጠለልህ። አቤት በዚህ ደግሞ ክርስቶስን ማክበር ነበረብህ አልኩት። በቃ ምንድን ነው መደረግ የሌለበት በዚያ ላይ እየተደረገ ያለ መድረክ ላይ ከቆምኩኝ በቀላሉ መገለጽ በሚገባው በአግባብ ወንድሞች ሳላስቆጣ እንደ ቀልድ አድርጌ ግን መሆን ያለበትን እውነት መናገር አለብኝ። እዚህ ቸርች ለዘላለም አልመጣም ብዬ አኩርፌ መሄድም የለብኝም። ግን መተራረም ጥሩ፣ ማንንም ሳላስቆጣ በቅንነት እንደዚህ አይነት መልእክት አስተላልፌ እነሱ ደስ ብሏቸው ፓስተሮቹ ሴት ወንጎቹ አጨብጭበው እግዚአብሔር ይባርክ ብለው ነው የሸኙ እንጂ ምን አገባህ አላሉኝም። አሁን ፌስቡክ ላይ ወጥቼ እንዲህ የምታደርጉ ቸርቾች፣ ባለጌዎች፣ ጋጠወጦች፣ እንትኖች ብዬ ብል ምን ጠቀምኩ? የኔን ዩቱብ ከመዝጋት በስተቀር ምንም የማተርፈው ነገር የለም። ስለዚህ ጤናማ አካሄድ ብንሄድ ወንጌላውያንም
ከወንጀላውያንም ወጣ ብሎ በግላቸው ሚዲያ ከፍተው እንግዲህ አሁን ያንተ ሚዲያ ነው እኔ ያንተ ሚዲያ ወለጀ ነው ማለት የመጣሁበት ወደ አንተ ሚዲያ የመጣሁት አካሄድህ ለማንም ያልወገነ ሆኖ ስለያየሁት ነው ለማንም እንዴ እንደ ሌሎቹ ራስክን ማበልጸግ ትችል ነበር አይደለም እንዴ የፈለከውን ይያል ራስክን ማበልጸግ ስለ ክፉ ስትናገር እሳ የሚሉሃል እኮ ጥሩ ስትናገር ደግሞ ጌታ ይባርክህ የሚሉሃል ያንዱ ወገን ስትሆን ያኛው ቢረግምም እኛው ሊባርክህ ይችላል የለም የጌታ መሆን ይሻለኛል ብለህ ሚዛናዊ ነገር ይዘህ ስትመጣ የትኛው ጳጳስ ነው በታሪክ ከፕሮቴስታንት ቤት ገብቶ ንግግር በጣም አስደስቶና ብሎ የወጣ ጳጳስ በታሪክ ከየት ነው እውነት ያልገረ ከዚህ ቤት ብቻ ነው ካንተ ነው ጳጳስ መጥቶ ያደረከው ነገር አስደስቶና ብሎ ያለህ እኔ በቲቪ ነው ያየሁት በዩቲዩብ ላይ ሆኖ አይደለ እውነት ነው ጳጳሱ መጥቷል ከቤት እውነት ነው ያ ምንድነው አይ ገዛቸው በፍቅር ገዛቸው በታማኝነት ገዛቸው ከዚህ ቤት ከሰን ምን ልታገኝ ነው እዚያ ጳጳሱ ነው አትቀጣ የደብረ አለቃ ሆነ አትቀጣ ከዚያ ያቆሩ አታገለግል ምንም እኮ ብታርገው ነገር የለህም ግን ያደረከው ታማኝነትና እውነታው እንጂ ቢሆን ለምን እንዲህ እናደርጋለን ያልከው ነገር ቤተክርስቲያኑን ገስቷታል ይሁን የኢትዮጵያ ኦርቶዶክስ ቤተክርስቲያኑን የማቃት ይሰድባታል ያንጓጥጣታል አንዳንዶች ደግሞ ውስጧን ሳያውቁ ወጥተው አዋቂ ነን ብለው እንደፈለጉ ወንጌል ሰው የመሰሉ የኢትዮጵያ ኦርቶዶክስ ቤተክርስቲያኑን ይሰድባታል እኔን ማን አስተዋወቀ ብትለኝ የተለያየ ቴዎሎጂ ኮሌጅ ባደረኩት ትምህርት እችን እናት ቤተክርስቲያን እንዳከበር ተደርጋለሁ ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ስህተት እንኳን ቢኖር መታረም ያለበት ነገር እንኳን ቢኖር በአሳብ ለምናና መሞገት ያለብን በጽሁፋችን በመሳደብ እናመጣው ነገር የለም መስቀል አደባባይ ላይ በተደረገው ንግግር ግን ከዛ በፊት በታሪክም ማንንም እዛጋ ምንም ሲያደርግ አልነበረም አሁን እንዴ ነው የናት ቤትን እንደመድፈር አይነት የነበረው ክንውን ኢቫሉዌት ሲደረግ ማለት ነው ምክንያቱም አሁን አንዳንዶች እሷም ብዙ ቦታ ይዛለች ምናምን ይላሉ በባለስልጣናቶችም ይሄንን ቦታ ሰጥተናታል ይላሉ በፍጹም ምንድነው ያለን ካርታ ማሰጠት ማለት ወደ ህጋዊነት መንገድ ማምጣት ማለት ስጦታ ቸርነት ማድረግ አይደለም ቀደም እንደተነገረው በመስቀል አደባባይ ዙሪያ አግሪመንት አላት ከዛ በፊትስ ካርታ አላት በምንም በምንም ታገኝ ይዞታዋን ይዛለች እዛ ይዞታ ላይ መጥቶ ወንጌል የሚመስል ግን ቤተክርስቲያኒቷን የሚያሳዝን ነው ወንጌላችን አይጠቅምም ወንጌላችን ይሄ አይደለም የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማንጓጠጥ ለመስደብ እኔ አልተቀበውኝም እግዚአብሔር አልጠራኝም ወንጌልን በፍቅር ለመግለጥ ነው በዛ ቦታ ላይ እንግዲህ አንተም በዘመን ስታይ የሆነው ነገር ግልጽ ነው ይታወቃል ስለዚህ ሰላማዊ ነገር እናስብ ነው ይሄን በመናገሩ ደግሞ ለደቂቃም አላፍርም እንዳልኩም ራሃ ግብሬ ለየትኛው ቁማር አልተከፈተም እምሰራቸው ነገሮች ጠንቅቄ እምሰራ ሰው ነኝ ከዛ በተረፈ ግን እቺ ቤተክርስቲያንን እናት ቤተክርስቲያን ብዬ ስጠራት እኔ ባጋውን ካቶሊካዊ ነኝ እናት ቤተክርስቲያን ብዬ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሳነሳ ምንም ቀፈኝ ነገር የለም እውነት ስለምናገርና እውነት ደግሞ ዋጋ ያስከፍላል ቀድም እንዳልከው አንዳንዱ እንደፈለገ ጊዜ እኔ ነው ብሎ እንደፈለገ ነገር ቢናገር የግዜ ባለቤት እግዚአብሔር አለ ወንጌል ግን ምንም አያስተምርም ቤተክርስቲያንን አንዳንዱን እያሳዘንክ እየተሳደብክ አድርስ ያለ ወንጌል የለም ስለ ወንጌል ክርስቶስን ካር ለሚለኝ ትውልድ አልክድም ብዬ ልሰየፍ እችላለሁ ከዛ በተረፈ ግን አሁንም በተለያየ ቦታ ላይ እች ቤተ እምነት በእውነት ለመናገር አንዳንዱ የፖለቲካ መጠቀም ያደርጋታል እንደገና ደግሞ እንድታዝም ያደርጋታል ፖለቲከኛው ማለት ነው ነገር ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ውለታዋን ማንነቷን ትላንትና ተቀበለች ብለን የምናስባቸውን እውነቶች ለምን እንድናደርጋለን አሁን ወደ መስቀል አደባባይ ሄደን የምናደርገው ነገር ልክ አይደለም ነገስታት የሚሰጡና የሚነሱን ነገር አይደለም በእድሳቱም ጊዜ ቃለ ጉባኤ አላት ከዛ በፊት ካርታ አላት እውነቱን ለትውልድ ያወራሁት ማለት ነው በዚህ ደግሞ የምጨልጣትን የትኛውን ጽዋ እጨልጣለሁ በነገራችን ላይ ምንም ስለማላፍር ማለት ነው እውነትን ስለምናወራ እና ዞሮ ዞሮ ወንጌል አማኞች እኮ ቀድም እኮ አንዳንድ የምታነሳቸው ታሪክ አለ አሁን አንድ ትልቅ ጻፊ በቅርብ ቀን እንግዳ ይሆናል እኛ ወደ ቀድሞ
ወደ ቤዝድ ኦን ጁዊሽ ወደ ኩነተኛው የኢትዮጵያ ቤተክርስቲያን ኦርቶዶክስ ማለት ነው ባጭሩ ካልተመለሰን የምራባውያን ላይ ተቀምጠን አለ ትልቅ ጻፊ በኢትዮጵያ ቤተክርስቲያን ታሪክ በወንጌል አማኞች ወደ በዚህ ዑለት ካልተቀመጠን የምራባውያኖቹ አደጋው ከፋ ነው ምንም ኮራበት ነገር የለም ስለዚህ ራስዋን አስጠብቃ የሄደች አለች ትልቅ እናት ቤተክርስቲያን ብለ ሪስፔክት አድርገን በአንድም በሌላ የተሳሳቱ ስህተቶች ካሉ ደግሞ ይሄን በፍቅር ለመመነስ ማረግ ነው ያለበት አሁን ምንም እንደ እኛ ጋር ይስም እንዴ ጋዝም ያስጠጣ ስንት ቆሻሻ ነገር የሚያደርግ ነጋዴ እግዚአብሔር የማይከብርበት ነገር የሚያደርግ እኛ ጋር ይስም የወንጌል ዳንቃ የሚያደለንም ወንጌል እንዳይሰበክ ስለዚህ እውነት የሐሳብ ነለና በፍቅር ስለ ወንጌል የምናደርገው ነገር በማስተዋል እናድርግ ነው ያልኩት በዚህ እንግዲህ በተናገርኳቸው ነገር ለደቂቃ ማላፍረም መጨረሻ ላይ እንግዲህ እንደምታውቀው እስር ቤት እጂ የወንጌል በር ተከፍቶልኝ የመጣሁት ስለዚህ ቦታው ላይ የሄድነው እኛ ነን የእኛ ያሉ ሰዎች ናቸው እንግዲህ አንተም ቅድም ተናገረኳል ስለዚህ እቺ ቤተ ክርስቲያንን አክብረናት ስተቶች ካሉ ደግሞ ስተት ይሄ ነገር አለ ብለን አሁን አንተ መረክ አልተፈጠረልም በአንድ ሁለት የመረክ ተፈጠረለ ጥሩ አልነበረም ግን አሁን በአንተ ሌቭል ካሉ ኦርቶዶክስ ወንድሞች ጋር ቁጭ ብለን የምትወያይበት ሐሳብ የምታወራበት በአንድም በሌላ ወንጌልን የጋረዱን ካሉ ይሄንን ደግሞ እንደግለሰብ የምታወራ ምክንያቱም አንተ አዲሳት አለው የምትለው የቀደመው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሳይሆን የተጋረደ አንዳንድ የተሸፈነ ነገር አለ ይሄ ነገር መገለጥ አለበት ይሄ ደግሞ ታድሶ ይሄን ደግሞ መኖር አለበት አሁን የሚደረጉ ነገሮችን እኮ የምንቃወመው እኮ በምክንያት ነው ቤተክርስቲያን ይሄ ነገር ላይ ዝም ስላለች ነው ስለዚህ ይሄን ነው እና በአጠቃላይ ለመጨረሻ እንደው በአጠቃላይ ምእመኑ የምታስተላልፈው ነገር ካለ እንግዲህ በመስቀል አደባባይ ዙሪያ እንግዲህ ያለፈው ነገር አልፈዋል ግለሰብ ተነስተው እንደፈለገ እናት ቤተክርስቲያን የምናገርበት ነገር አይኖርም ይሄን ስም ግን ነገ የመካነ ኢየሱስ ቤተክርስቲያን ሲነካም ዝም አለ እኔ ቃል ማቀይ ነው እንጂ ዝም ብሎ ነው የሚያወራው ለቡ ቃሎት ቤተክርስቲያን የዛሬ 7 አመት 8 አመት አትገለብም ተብላ ስንጦርነት ተፈጥሮ እኔ ነኝ ያደረስኩት አሁን እንደው ትምክታ ላለማውራት ለቡ መሰረተ ክርስቶስ ቤተክርስቲያን ታቃለች እዛ ጋር አሰሪን ተብላ የነበረውን ነገር እግዚአብሔር ነው የሚያውቀው ስለ እውነት ነው የምታገለው እንደገና ደግሞ ክብር ለሚገባው ክብር እየሰጠ ሳናቀጥ ዝም ብለን ሰድባታለን እንደፈለገ ይሳደባል ቀደም እንዳልከው የአገልግሎት የድነት ምልክት ይመስል እመቤታችን ቅድስት ድንግል ማርያምን መስደብ የአገልግሎት ክብር ማላገጥ የአገልግሎት ክብር እስኪመስል ድረስ ወንጌል አማኞችን ሃይ ሚል ሲስተም የለም ስለዚህ አሁን መንቃት አለብን እኛ ደግሞ የሃይማኖት ጦር ተነስቶ እማንችለው ሰደድሳት ስለሆነ መጠንቀቅ አለብን ብዬ ነው እንቻቻል በመርሃ ግብሮቻችን ላይ ትኩረት አድርገን በፍቅር እናደርግ በጣም ነው ማመሰግነው እንግዲህ እንዳጠቃላይ ኦርቶዶክሳውያንም ልባቸው ሰፊ ማድረግ አለባቸው መምህራኖች ወደ ሞቅታ መግባት የለባቸው ወደ ፉክክር ወደ ድብድብ ወደ አምባገነንነትም አይነት ስሜት መሄድ የለባቸው ታሪኩን ሐቁን በእውነት በመናገር ግን ቤተክርስቲያኒቱን ማስተዋወቅ ይጠበቅባቸዋል ምንም አይነት ስህተት የለብንም በሚል መጽድቅ ውስጥ መግባት የለባቸው ምክንያቱም ታድሶ ደግሞ ብዙ የሚያሳየው ነገር ስላለ ወንጌላውያን አብያተ ክርስቲያናትንም ቢሆን አግባብ ባለውና ልክ ባለው አረማመድ እንዲራመዱ የሚሰብኩትን በአግባብ እንዲሰብኩ ኢትዮጵያዊነታቸውን ደግሞ እንዲያምኑ እንዲቀበሉ ኦርቶዶክሳውያን ተጽዕኖ ማድረግ መቻል አለባቸው ማሳየት ምሳሌ መሆን አለባቸው ወንጌላውያንም ቢሆኑ ደግሞ ኦርቶዶክስን ዝቅ አድርጎ ተራምዶ ጠርምሶ ለማለፍ ድብድብና ትግል ከመግጠም ይልቅ ወይም ደግሞ ቤተክርስቲያኒቱ የነበረችበትን ቦታና ይዞታ በመጋፋት እኩል ሆን እንዲነበረች አምባገነን ሆናችን ወርበት ነበር እንደፈለገ ተደረገው ነበር ይሄው ገባንበት እንዲያደረግነው ቀደስነው ባረክነው ለጌታ አንተናዋልነው ወደሚል ሌላ እል ወደሚያጋባ ጦርነት ወደሚያጋባ ልክ የካቶሊክና የፕሮቴስታንት ጦርነት በአየርላንድ ለ70 አመት ያህል እንደቆየው እንደዚያ እንዳይሆን እንደዚያ የል ጦርነት ከሆነ እነጭ ሳናውቀኛ ሁሉ እንገባለን ወለሰሉ ሳናውቀው እንገባለን እና ያ እንዳይሆን
ቤተክርስቲያኒቱን በታማኝነት እናት እኮ ከነችግሯ ከነነውሯ ነው የምንወዳት። የወለደችን እናታችንን እኮ ከነነውሯ ከነድካሟ ከነቆሻሻዋ ነው የምንወዳት። እናትነቷን ውስጧን ነው የምናየው እንጂ ብዙ ጊዜ በውጭ የለበሰችው የደከረተችበትን ያንን አጓራዋን አመዷን አናይም እኮ። እናትነቷን ብቻ ነው የምንፈልገው። ያንን አራግፈን ማልበስ አቅም ሲኖረን የሚሆን ነገር ነው። ነገር ግን እናትነቷን አንክድም። እንዲሆነሽብኛልና እንዲህ እናቴ እንድትሆኝ አልፈቅድም የምንልበት ሁኔታ ሊኖር አይገባም። እናት እድሜ በገፋባት ቁጥር የሆነ ነገር ልታሳይ ትችላለች። ወንጌላውያንም ሆነ ተሐድሶ ማህበረሰብ ወደዚያ ታሪክ አብሮ መቀላቀል ነው እንጂ ያለበት ኦርቶዶክስንና ኢትዮጵያን መቁረጥም ማፋታትም እዚያ ውስጥ ግብግብ መጣምም አይጠበቅበትም። ወንጌል ራሱን ይቻል አንድ መንገድ ነው። ነገር ግን ሌላውን በመጉዳትና ሌላውን ሞራል በመንካት አይደለም። ያለውን እውነት በመጠበቅና በማስጠበቅ ድርሻን በመወጣት የሚደረግ ነገር ነው። መድረኮች አሁን ቤተክርስቲያኒቱ የኔ ናቸው ስላለች ወንጌላውያን ቦታ እንደሌላቸው አድርጎ ማሰብ የለባቸውም። ለምንድን ነው? ቦታ ይጠይቁ መንግስትን። ሙስሊሞች ቦታ ይጠይቁ መንግስትን። የኦርቶዶክስን እንቀማ ከማለት መንግስት ኢትዮጵያ ቦታ አልጠበበንም። ፍቅር ነው አሁን እየጠበበን ያለው፣ እያጣን ያለው ፍቅር ነው። ስለዚህ ቤተክርስቲያኒቱ እንደ ሀገር እንደ ባለ ውለታ ብዙ ውለታ የከፈለችው ስላለ በተለያዩ መንግስታት ዘመን ድርሻ አላት፣ ስፍራ አላት። እንዲያውም ሲያንሳት ነው ቤተክርስቲያኒቱ በከፈለችው ዋጋ ስሌት ውስጥ ቢገባ ለቤተክርስቲያኒቱ ይሄ ሁሉ ሲያንሳት ነው። አሁን ግን በየክልሎቹ እየተነጠቀች በዚህ አታልፊም እየተባለች መንገድ እየተዘጋባት ድንጋይ እየተወረወረባት እየተቃጠለባት ነው ያለችው እና ለምንድን ነው ይሄ ሁሉ ድብድብ? ቤተክርስቲያኒቱን ማዳከም የራስን ከማስፋፋት ይልቅ ለምንድን ነው ቤተክርስቲያኒቱን ወደ ድብድብና ወደ ማቁሰል የተካሄደው? ይሄ እውነት እምነቱ ይፈቅዳል ወይ? ፈቅዶልን ነው ወይ ይህን የምናደርገው? ግብ ግብ ቤተክርስቲያኒቱን ለማዳከም ለመደፍጠጥ ያን ያህል ዘመቻ የምናደርገው አግባብ ነው ወይ? በኢየሱስም ትፍረስ በኢየሱስም ትገልበጥ ብሎ ጸሎት አግባብ ነው ወይ? እና አንዳንድ ባለራእይነን የሚሉ አስተማሪዎች፣ መገለጣለን የሚሉ አስተማሪዎች ቤተክርስቲያኒቱን እንደ ኤልዛቤል ወይም ደግሞ እንደ ሌላ አድርገው ባያዩት ውለታዋን ቢያዩት እና ራሳቸውን ብቻ ባይቀድሱ ራሳቸውን ብቻ ባይቆፍሱ ራሳቸውን ብቻ ልዩ የእግዚአብሔር አምባሳደር አድርገው ባይቆጥሩ። የመልካም ወጣት መሪ ፓስተር ዮናታን እያንዳንዷን ቤተ እምነት ይቅርታ ጠይቋል። ሁሉም ወንጌላውያን በዚያ መንፈስ ነው መምጣት ያለባቸው። በቃ አጥፍተናል ሳናውቀው በድለናል ብሏል። ያንን ይቅርታ ሁሉም ወንጌላውያን የራሳቸው አድርገው ቤተክርስቲያኒቱን በእናትነት አመታዊ ስብሰባ ሰብስቢን እስቲ ጥሪ እስቲ አማክሪ ስለ ሀገሪቱም ስለ ሁሉም ነገር ስለ ማህበረሰባችን እስቲ አማክሪን፣ ከአንቺ ምክር እንፈልጋለን፣ ውይይት እንፈልጋለን፣ ያበላሸነው ካለ የምናርመው ካለ ከእኛም የምትቀበዩ ካለ እስቲ እድል ስጭን እያሉ ወደዚህ መንፈስ ነው እንጂ መምጣት ያለባቸው። እያንዳንዱ የራሱን ተቋም ይዞ የራሱን ፈቃድ ከመንግስት እየመዘዘ እያወጣ ህዝብን እየሰረቀ በአሁኑ ሰዓት እያንዳንዱ ከጫካ አሳምኖ ያመጣው ህዝብ እኮ የለውም፣ ከዚያም ከዚያም የሰረቀው እኮ ነው ያለው። ስለዚህ ያ መሆን የለበትም እና ይህንን ነገር አስተካክለን የሚጣለውን ጥለ ይቅርታ መጠየቅ ባለብን ይቅርታ ጠይቀን እግዚአብሔርን በድለናል ንስሐ ገብተን አንድ እውነት ይዘን አንድን ነገር ማዕከል አድርገን መምጣት አለ። ሚዲያዎቻችን ደግሞ ሁለገብነት ያላቸው ሚዛን የጎደላቸው እንዳይሆኑ ጽንፈኛ ለኦርቶዶክስ እንዲሁ ያከረረ ኦርቶዶክስን ብቻ ልዩ አድርጎ የሚያቀርብ ሌላውን መናፍቅ፣ ከሃዲ፣ ጸረ ማርያም፣ የሐሳዊ መሲህ 666 አይነት አድርጎ የማቅረብ አቅጣጫ በዚያ በኩል ጥሩ አይደለም። ቤተክርስቲያኒቱን ያቀጭጻታል እንጂ አያሳድጋትም። በዚህ በኩልም እንዳልኩ ለግንብ የምትሰግድ ጣዖት አምላኪ አህዛብ ክርስቲያን ያልሆነች በክርስቶስ የሌለች ዝም ብላ ምናምንቴ ነገር አድርጎ ማቅረብን በራሱ ጥሩ አይደለም እና ሚዲያዎቹ አይናማ ሰዎችን በመጋበዝ ለሀገርም ፍቅር ያላቸው ለቤተ ክርስቲያን አንድነት ጥማት ያላቸው ቀጣዩ ትውልድ ይህን ስህተት እንዳይደግም የሚያደርጉ ሰዎችን ከዚያም ከዚያም በመጋበዝ ሚዲያውን በማስፋት ትምህርት እንዲገኝ ማድረግ። በእውነት ነው የምልህ፣ እኔ በሰጠሁት ምስክርነት እግዚአብሔር ይባርክህ፣ ህይወታችን ተለወጠ፣ ክርስትናን አየን፣ ራሳችንን ከክፋት አድነናል ያሉኝ
በርካታ ሰዎች አሉ። እና እንዲህ አይነት የሚጠቅም መልእክት ካለ እንደነዚህ አይነት ሰዎች እንዲከራከሩ ማድረግ እኮ ነው። እዚህ መድረክ መጥተው አንተ እንድትላለህ ይሄ ዘሰውዬ ደግሞ እንዲህ ይላል እስቲ ሁለታችሁ ተነጋገሩበት እስቲ በፍቅር ብሎ ሁለቱን ማነጋገር እኮ ነው። ሌላ ነገር አይደለም። እና እነዚህ ሰዎች ከዚህ በፍቅር ተወያይተው ሲለያዩ ተሳስመው ሐሳባቸው ይለያይ ምንም አይደለም። ነገ ግን አንድ ይሆናል። እርግጠኛ ነኝ ዛሬ በመስቀል አደባባይ የተጣላን በቦታ የተፋጀን እኛ ብዙ ስም የተለጣጠፈን እኛ እርግጠኛ ነኝ ከ10 አመት በኋላ በዚህ በፈጠርነው ስህተት ስቀንና አሹፈንበት እጅ ለእጅ ተያይዘን ከአንድ መድረክ ላይ ምርዘብርበት ቀን ይመጣል። ትውልዱን ማነሳሳት ለዚህ የተገነባ ትውልድ መፍጠር ነው ያለብን። እና ይሄ ከተደረገ መስቀል አደባባይ የፕሮቴስታንት የማይሆንበት ምክንያት የለም። ጃንሜዳ እንደፈለገ የማንዘምርበት ምክንያት የለም። ቅድስት ሥላሴ ሄደን ተጋብዘን የማንዘምርበት የማንሰብክበት ምክንያት የለም። ቅድስት ሥላሴዎች ኮሌጆቹ መጥተው በየወንጀላውያኑ የማያስተምሩበት ምክንያት የለም። ክብር ለእግዚአብሔር ይሁን። መሆን ያለበት ይሄ ነው። በዚህ ብንሄድ ብናድግ እርግጠኛ ነኝ የጠላት የክፋት አሰራር ሰይጣንም በሩ ይዘጋበታል፣ አገልጋይ ያጣል። በቃ በዚህ ሁኔታ ነው የምንቀጥለው። እኛ እግዚአብሔር የተባረከ ይሁን። አሜን። ብሩካን፣ እንግዲህ ከመርጌታ ጽጌ ስጦታው ጋር ያደረግነው መርሃ ግብር ይህንን ይመስላል። በዚህ ሀሳብ ዙሪያ የተለያየ ሀሳብ አለኝ የምትሉ ካላችሁ ሀሳባችሁን ልንቀበል ዝግጁ ነው። ደጋግሜ እንደማስበው እንደምነግራችሁም ለወንድማችን ቤተሰብ እንድረስ። ባለቤቱ በሕክምና ቦታ አሁን ይዟት ይጓዛል። ሁላችን በጸሎት እንትጋ። አልፎ ተርፎ ደግሞ ይህ የጎደለውን ደግሞ የትራንስፖርትና የተለያዩ ወጪ የምንችል ሰዎች ከጎን ቁም ያደራ መልክቴ ነው። እንግዲህ እውነትን በእውነት እያሰብን ስለ እውነትም እየኖርን እውነተኛ የሆነውን የጌታ መንገድ እንድናበራና ለትውልድ እንድናሳይ ያደራ መልክቴ ነው። ከዚህ መርሃ ግብር በኋላ ብዙ ትልልቅ መርሃ ግብሮች በዚህ በፓስተር ቢኒያም ሽታዬ ኦፊሻል ቻናል እና አልፎ ተርፎ ሰሞኑን በምንከፍተው በግልጽ አማርኛ የእግዚአብሔር እውነት አገልግሎት በሚል እንገናኛለን፣ እናበዛለን። ቤቱ የእግዚአብሔር ነው። ሐሳብ ያለው ወደዚህ መድረክ መምጣት መብቱ ነው። የሐሳብ ልዕልና ለትውልድ አሻጋሪ ነውና ይሄንን እመን። ስለዚህ ከዘረኝነት ነቀርሳ ወጥተን ለህብረ ብሔራዊነት ውቅር ለትልቋ ኢትዮጵያና ለእውነተኛው የክርስቶስ መንገድ ሁላችን እንንቃ መልእክቴ ነው። ይህ የፓስተር ቢኒያም ሽታዬ ኦፊሻል ቻናል ነው። መርሃ ግብሬን ሰብስክራይብ በማድረግ ቤተሰብ የሆኑ ለዛሬ እንግዳዬን በዚህ እያመሰገንኩ አምናለሁ። ከዚህ ጉዳይ በኋላ ከህክምናው በኋላ እንደገና ደግሞ እግዚአብሔር እድል ይሰጠናል። በሀሳብ ልዕልና ትውልድ እንመልስ ያደራ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሻሎም።